የምስራች! ታላቅ የሆነ ትንቢታዊ ጉብኝት በዩናይትድ አረብ ኤምሬትስ ሻርጃ። እግዚአብሔር በሰጠን ራይ መሰረት በዩናይትድ አረብ ኤምሬትስ ሻርጃ ታላቅ የሆነ ትንቢታዊ ጉብኝት ልናደርግ መሆኑን ስንገልጽ በታላቅ ደስታ ነው። በፈረንጆቹ የጊዜ አቆጣጠር እሁድ ኦክቶበር 2 በሻርጃ አሪያና ሆቴል 4pm ላይ፣ በኢትዮጵያ የጊዜ አቆጣጠር ደግሞ እሁድ መስከረም 22 ከቀኑ 10 ሰዓት ላይ በታላቅ ድምቀት ይካሄዳል። በዚህ ታላቅ ትንቢታዊ ጉብኝት ላይ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰላቀው እናንተን ድንቅ በሆነ ቅባትና መገለጥ ያገለግላችኋል። ደውያን ይፈወሳሉ፣ በአጋንንት ስራት የተያዙ ነፃ ይወጣሉ፣ ነፍሳት በትንቢት ይጽናናሉ፣ ተስፋን ይሞላሉ። ልብ ይበሉ፣ እሁድ ኦክቶበር 2 በተዘጋጀው ድንቅ ትንቢታዊ ጉብኝት ላይ በጭራሽ አይቀርም። አድራሻችን የተባበሩት አረብ ኤምሬትስ ሻርጃ ከተማ አሪያና ሆቴል። የስፍራውን ትክክለኛ የጂፒኤስ አድራሻ ከታች በዲስክሪፕሽን ሴክሽን ላይ እናስቀምጣለን። በተጨማሪም የትኛውንም አይነት ከፕሮግራሙ ጋር የተያያዘ መረጃ ለማግኘት ቀጥሎ ያለውን የዋትስአፕ የመልእክት መቀበያ ቁጥራችንን ይጠቀሙ። +971 563 480 860 ሁላችሁም ተጋብዛችኋል። ከቀባቱ ውፍረት የተነሳ ቀንበር ይሰበራል። አንዊንቲንግ ቲቪ